እንደምን አላችሁ ተማሪዎች? ይህ የ11ኛ ክፍል ጂኦግራፊ ዩኒት 2 ክላይሜት ክላሲፊኬሽን ኤንድ ሪጅንስ ኦፍ አወር ወርልድ የሚለው ርዕስ ነው። ለቻናሉ አዲስ ከሆናችሁ ሰብስክራይብ፣ ቪዲዮ ደግሞ ቶሎ ቶሎ እንዲደርሳችሁ ላይክ እና ሼር ማድረጉ እንዳትረሱ። የዛሬው ሌሰናችን የሚሆነው ክራይቴሪያ ፎር ክላይሜት ክላሲፊኬሽን የሚለው ሌሰን ይሆናል። የምንጀምረው ዩኒቱን እዚህ ውስጥ እና ፎከስ ኤሪያችን አንደኛው አይደንቲፋይንግ ክላይሜቲክ ክላሲፊኬሽን ስኪምስ የሚል ነው። የክላይሜት ክላሲፊኬሽን ስኪሞች የተለያዩ አሉ። ምን ምን ናቸው የሚሉትን እንድትለዩ ይጠበቃል። ፎከስ ኤሪያችን አንዱ የሚሆነው እሱ ነው። ሁለተኛው አይደንቲፋይንግ ዘ ክራይቴሪያ ዩዝድ ቱ ክላሲፋይ ክላይሜት ስኪምስ ነው። የተለያዩ ክላይሜቲክ ስኪሞች አሉ። እነዚህን ክላሲፋይ የምናደርግበት ክራይቴሪያ ቤዛችን ምንድን ነው የሚለው ቤዞቻችን የተለያየ ቤዝ አለ። መነሻችን እሱን እንድንለይ ይጠበቃል። ሶስተኛው ዲፈረንሺየት ቢትዊን ዘ ክራይቴሪያ ዩዝድ ቱ ክላሲፋይ ክላይሜቲክ ስኪምስ በክራይቴሪያዎቹ መካከል ያሉትን ደግሞ ምንድን ነው ዲፈረንሺየት የሚያደርጋቸው የሚሉትን እንለያለን ማለት ነው። ዘ ክራይቴሪያ እንግዲህ ስናወራ የመጀመሪያው ክላይሜቲክ ክላሲፊኬሽን ምንድን ነው የሚለውን እናየው። It is an effort to recognize, clarify and simplify climatic similarities and differences between geographic areas ማለት ነው። ስለዚህ የአንድን አካባቢ ያለውን የአየር ሁኔታ ወይም ንብረት የአንድን አካባቢ የአየር ሲሚላሪቲ ኦር ዲፈረንስ ማወቅ፣ ሪኮግናይዝ ማድረግ፣ ክላሪፋይ ማድረግ እና ሲምፕሊፋይ ማድረግ ያ ኢፈርት ምን እንለዋለን? ክላይሜቲክ ክላሲፊኬሽን እንለዋለን ማለት ነው። እንግዲህ ክላይሜቲክ ክላሲፊኬሽን ዩዝድ ለምንድን ነው የምንጠቀመው? ዋይ ዊ ክላሲፋይ ክላይሜቲክ ሪጅንስ? The first one is determining expected weather patterns for a certain region። ምንድን ይሆን የሚመጣው? ዛሬ ይዘንባል፣ ንፋስ ነው፣ ሙቀት ነው፣ ምንድን ነው የሚለውን ወይዘሩን ፓተርኑን ልክ እዚህ እንደምታዩት ለምሳሌ በሚዲያ ላይ እንደምታዩት የዛሬው የአየር ሁኔታ ተብሎ እንደሚገለጸው ቢቢሲ ላይ፣ አልጀዚራ ላይ ኦር በሀገራችን የተለያዩ ሚዲያዎችም ዕለታዊ የአየር ሁኔታ ይገለጻል። ያንን ዲተርማይን ለማድረግ የሚጠቅመን አንዱ ክላይሜቲክ ክላሲፊኬሽን ነው። ስለዚህ እንደምታዩት በደቡብ ምዕራብ ኢትዮጵያ፣ በደቡብ ኢትዮጵያ፣ በሰሜኑ እና በሰሜኑ ምዕራብ ኢትዮጵያ ምናምን ተብሎ ኦር በኤሲያ አካባቢ ተብሎ እንደሚነገረው አንድን ሪጅን መሰረት አድርገን ወይዘሩን ለመናገር ያገለግላል። ዲተርማይን ኤክስፔክትድ ወይዘር ፓተርኑን ይገልጽልናል ማለት ነው። The second is comparing exceptional and regular daily meteorological ቫሪያብሎቹ ዴይሊ ቫሪያብል ይኖራል። ያንን ኮምፔር ለማድረግ ይጠቅመናል። ከሆነ ኤሪያ አካባቢ ከአንድ አካባቢ ጋር ኦር ከዕለታት ጋር ለማወዳደር ይጠቅመናል ማለት ነው። The third one is indicating climate variability and change through time። በዘመናት ውስጥ በሂደት ውስጥ በጊዜያት ውስጥ ክላይሜቲክ ቫሪያቢሊቲውን እና ቸንጁ ምን ይመስላል እዚህ ላይ እንደምታዩት በተለያየ ዓመታት ማለት ነው። የዛሬ 20 ዓመት የዛሬ 15 ዓመት ምንድን ነበር በዚህን ወቅት ላይ የሚለውን ቫሪያቢሊቲውን እና ቸንጁን ለማወቅ ያግዘናል ማለት ነው ክላይሜቲክ ክላሲፊኬሽን። ስለዚህ ዩዝፉልነሱ በዚህ ኦር ጥቅሙ በዚህ በሶስቱ ልንገልጸው እንችላለን ማለት ነው። ዲፈረንት ኢንቫይሮንመንታል ኤሌመንትስ ኤንድ ክራይቴሪያ ዩዝድ ኢን ዘ ክላሲፊኬሽን ስኪም። ስለዚህ የተለያየ ኢንቫይሮንመንታል ኤሌመንቶችን ነው ኤንድ ክራይቴሪያ አር ዩዝድ እነዚህን እንጠቀማለን ማለት ነው። there are different types of climatic classification scheme ማለት ነው። የተለያየ የክላይሜቲክ ክላሲፊኬሽን አይነቶች አሉ፣ ታይፖች አሉ። የመጀመሪያዎቹ the ancient ግሪኮች የሚባሉት ናቸው። these ancient Greeks እንግዲህ እነሱ የክላይሜቲክ ክላሲፊኬሽን ያደረጉ በምንድን ነው? they divide the earth into latitudinal zone ነው። እዚህ ላይ እንደምታዩት this is the equator, this is the tropic of Cancer and Capricorn እንዲህ በካንሰር እና በካፕሪኮርን ቶሪድ ዞን ብለውታል። ይሄኛውን ቶሪድ ዞን በሁለቱ መካከል
ኤንድ ቴምፕሬት ዞን የምንለው በካንሰር እና በአርክቲክ ሰርክል መካከል በአርክቲክ እና በካፕሪኮርን መካከል ደግሞ አሁን ሌላ ቴምፕሬት ዞን። ስለዚህ ሁለት ቴምፕሬት ዞን ይኖረናል ማለት ነው። ፍሪጅድ ዞን እንደዚህ ሁለቱ ከአርክቲክ ሰርክል እና ወይም ከ66 አንድ ሁለተኛ እስከ 90 እና አሁን ኖርዝ እና ከ66 አንድ ሁለተኛ ሳውዝ እስከ 90 ያለው ፍሪጅድ ዞን እንለዋለን። ሶ ግሪኮች በዚህ መልኩ ነው እንግዲህ ይሄ እንደዚህ አይነት ክላይሜቲክ ክላሲፊኬሽን ብዙ ጊዜ እናገኛለን። ይሄ ቶሪድ ዞን፣ ቴምፕሬት ዞን፣ ፍሪጅድ ዞን ብለን በዋናነት የከፈሉት ምኖች ናቸው? the ancient Greeks ናቸው ማለት ነው። so their division based on latitudinal zones latitudinal zone ነው የሚከፍሉት ማለት ነው። so እንግዲህ ይሄ የራሱ ሞቃታማው ብለው ይሄ ሚድል የሚባለው ለሰው ልጅ ተስማሚ ብለው ቴምፕሬትን ዞንን ነው። ፍሪጅድ እነዚህ ሁለቱን ኤክስትሪም ብለው ነው የሚይዟቸው። based on their perception of habitability in particular zones they divided the frigid zone, the temperate zone and torrid zone። ስለዚህ ከአየር ከተስማሚነት አንፃር habitability ማለት ለመኖር ከተስማሚነት አንፃር በሶስቱ ዋና ከፍለዋቸዋል ማለት ነው። so they consider temperature and the distribution of sunlight around the earth። ስለዚህ ይህንን ሲከፋፍሉ መሰረታቸው ቤዝ ያደረገው they based temperature እና sunlight ነው ማለት ነው። ስለዚህ አንደኛ ዲቫይድ ያደረጉት ላቲቱዲናል ዞን ነው መሰረት አድርገው ነው። ዜን መነሻቸው ግን ምንድነው? ቴምፕሬቸር እና ሰንላይት ነው። ለሰው ልጅ ተስማሚነትን ሃቢታቢሊቲን መሰረት አድርገው በሶስት ከፍለውታል። ፍሪጅድ ዞን፣ ቴምፕሬት ዞን እና ቶሪድ ዞን ብለን ግሪኮች ኤንሽንት ግሪኮች በዚህ መልኩ ከፍለዋል ማለት ነው። now the earth sun relationship served as the foundation for ancient Greek climatic classification። earth sun relationship ነው ማለት ነው። ስለዚህ ፀሐይ ነው ቴምፕሬቸር ነው ያወራ ነው። so the earth sun relationship እንግዲህ በዚህ መካከል ባለው መካከል እንግዲህ ታውቃላችሁ ያው የትሮፒክ የሚባለው ዳይሬክት ሰን ሬይ የሚያገኘው 90 ዲግሪ የሚያገኘው ነው። ዜን ከዛ በኋላ እያጋደለ እስከ 90 ደግሞ ለአንድየው የፀሐይ ብርሃን የሚጠፋበት ሁኔታ እንዳለ በጣም የደከመው ኦብሊክ የምንለው ሰንላይት እንደሚደርስ እናውቃለን። ስለዚህ ይህንን the earth sun relationship መሰረት አድርገው ፋውንዴሽናቸው ይህንን መሰረት ያደረገ ነው ማለት ነው። climatic classification methods can be divided into two። አጠቃላይ እንግዲህ ስለ ግሪኮች መነሻ አወራን እንጂ አጠቃላይ ግን የክላይሜቲክ ክላሲፊኬሽን በሁለት መንገድ ይከፈላል። ጄኔቲክ እና ኤምፒሪክ የሚባሉ ኦር ጄኔቲካል እና ኤምፒሪካል ልንለው እንችላለን። ስለዚህ እነዚህን መሰረት አድርገን ነው የምናየው ማለት ነው። ስለ ጄኔሪክ ምን አይነት ነው፣ ኤምፒሪክ ምን አይነት ነው የሚሉትን ቀጥለን የምናየው ይሆናል። genetic or genetic classification የምንለው climates are classified based only on the major forcing processes that shape the climate። ስለዚህ ምን ላይ ነው መሰረት የሚያደርገው? the cause for the change ምክንያት የሆኑትን ለአየር ንብረቱ ለአየር ሁኔታው መለወጥ ሜጀር ፎርሲንግ ፕሮሰስ ምንላቸው ኤጀንቶቹ ኮዞቹ። አንድ አካባቢ እንዲቀዘቅዝ ያደረገው ምንድነው? አንድ አካባቢ እንዲሞቅ ያደረገው ምንድነው? ያንን መሰረት አድርጎ ነው ጄኔቲክ ክላሲፊኬሽን የምንለው ኮዙን ነው ማለት ነው። climate is classified based on the activity and features of air massoች air mass እንግዲህ air mass በዚህ መልኩ ልንከፍለው እንችላለን። የተለያየ air masሶች ይኖሩናል። cold air mass and hot air mass ብለን ልንከፍል እንችላለን። circulation ሲስተሙ የአየሩ frontus and jet streams እዚህ ላይ እንደምታዩት jet streams የሚባሉት በጣም ኃይለኛ የሆነ የነፋስ ከውሃ ተነስቶ የሚነፍስ ንፋስ በጣም እስከ ከፍታ እስከ 300 ሜትር ድረስ ባለው ውስጥ የሚነፍስ ንፋስ ነው። ኦልዌይስ የሚነፍሰው ከዌስት ወደ ኢስት የሚነፍሱ ንፋሶች ናቸው እነዚህ jet streams የምንላቸው። the solar radiation, topographic effects and other factors that contribute the spatial and temporal pattern of the climate data። ስለዚህ ስፓሻል በቦታና በታይም
ክላይሜት ዲፈረንስ እንዲኖር የሚያደርጉ ምክንያቶች ላይ እነዚህ ጉዳዮች እነዚህ ያነሳናቸው ኤር ማስ፣ ሰርኩሌሽን ሲስተም፣ ፍሮንትስ፣ ጀት ስትሪምስ፣ ሶላር ራዲዬሽን፣ ቶፖግራፊ ኢፌክት እነዚህ they are causes for the spatial and temporal variation of the climate. ሶ ይህን ልዩነት እንዲኖር ላደረጉ ምክንያቶች እነሱን መሰረት አድርጎ የሚያጠናው ክላሲፋይ የሚያደርገው ጄኔቲክ ክላሲፊኬሽን ብሎ ተብሎ ይጠራል ማለት ነው። more specifically desirable but more complex to implement and less successful ይሄ genetic classification scheme that is ምንድነው ወሳኝ ነው ዲቴይል ነው desirable ነው አስፈላጊ ነው but more complex ነው ትንሽ አስቸጋሪ ኮምፕሌክስ ነው to implement and less successful ነው ስለዚህ ይሄ ብዙም ጥቅም ላይ የሚውል አይደለም ማለት ነው አስቸጋሪ ስለሆነ since they do not rely on simple observation ቀጣይ የምናየው ስኪም ግን ኦር የቅድም ያየነው የኢምፔሪክ ወይ ኢምፔሪካሉ ስኪም ግን more its focus on or it's depend on simple observation በሚታየው ነገር ላይ ነው ኮዙ ላይ አይደለም the most widely utilized genetic systems are air masses ናቸው ብዙውን ጊዜ በጄኔቲክ ክላሲፊኬሽን ላይ ዩቲላይዝ የምናደርገው መነሻችን ቤዛችን ምንድነው ኤር ማስን ነው ማለት ነው and the second one is the empirical classification system or scheme ነው these groups climates based on measurable or observable traits rather than historical or evolutionary factors እንደ ቅድሙ እንደ ጄኔቲኩ ምንን አይደለም ምክንያትን ሂስቶሪን ኦር ኢቮሉሽናሪ ፋክተሩን ኮዙን መሰረት አድርጎ አይደለም ራዘር ሜዠረብል በሆነ በሚታይ እና ኦብዘርቬብል በሆኑ ምክንያቶችን መሰረት አድርገን ነው ክላይሜት ክላሲፊኬሽን የአካባቢ ሞቃት ነው የአካባቢ ሐሩር ነው የአካባቢ ሞቃት ነው ብለን መንከፋፍለው ማለት ነው it is based on a specified class boundaries ነው ማለት ነው ኤግዛምፕል መውሰድ የሚቻለው ኮፐን እና ትራወርዛስ ሲስተም የሚባሉት ናቸው ኮፐን በዋናነት ኢምፔሪካል ነው ትራወርዛ ግን ሰምዋት ምንድነው ሁለቱንም የሱ የትራወርዛስ ሲስተም ሁለቱንም ጄኔቲክንም ያካትታል ሁለቱም ላይ ነው የሚገኘው ትራወርዛስ ኮፐን ግን በዋናነት ኢምፔሪካል ኦብዘርቨብል በሆነ and measurable በሆነ ትሪያቶች ላይ ዲፔንድ አድርጎ ክላሲፋይ ያደርጋል ማለት ነው በቀጣይም ዲቴል የምናየው የዚህን የኮፐንን ክላሲፊኬሽን ስኪም ነው በደንብ አድርገን ዲቴል የምናየው ዓለም አሁን የሚጠቀምበትም ዘዴ የኮፐን ክላሲፊኬሽን ነው እስቲ ዲፈረንሳቸው ምንድነው በኮፐን እና በትራወርዛ ክላሲፊኬሽን ላይ ልዩነታቸውን እናያቸው እስቲ የኮፐን it's more of empirical classification ብያቸዋለሁ ትራወርዛ ግን it's both empirical and genetic scheme ነው ኮፐን considered yearly and monthly temperature and precipitation as well as seasonality of those variables ስለዚህ ቴምፕሬቸር እና precipitation ነው በዋናነት የሚታየው ቴምፕሬቸሩን የሚለካ ነው measurable ነው precipitation measurable ነው observable ነው እነዚህ ላይ መሰረት አድርጎ ነው ኮፐን የክላይሜት ክላሲፊኬሽን ያካሄደው በአምስት ይከፍለዋል the Köppen እንግዲህ ኮፐን ያው I think the German botanist ነው he not considered የዚህ የኮፐን ሜተድ it is not considered winds temperature extremes precipitation intensity sunshine quantity cloud cover and net radiation እነዚህን consider አያደርግም rather only the yearly and monthly temperature and precipitation እነዚህን መሰረት ያደርጋል ማለት ነው whereas Traorza's classification is based on the most important and basic weather parameters such as temperature and precipitation አሁን ሁለቱም አንድ ተመሳሳይ የሚያደርጋቸው ነገር ቴምፕሬቸር እና precipitation መሰረት ያደርጋሉ but here the impacts of water surface on a region's climate are also taken into account በትራወርዛ ሜተድ ምንድነው the impact of water surface ቅድም እንዳልነው ኤር ማሱ ሊሆን ይችላል የተለያዩ ኢምፓክቶቹ የነሱ ኢምፓክት ኮንሲደር ያደርጋል ይሄኛው ተጨማሪ ማለት ነው
ተመሳሳይ የሚያደርጋቸው ምንድነው? ቴምፕሬቸር እና ፕሬሲፒቴሽን ቤዝ ያደርጋሉ ሁለቱም። ቅድም ምን ብለናል? ቦዝ አር ኤምፔሪካል ኤንድ የዚህኛው ቦዝ አር ኤምፔሪካል ናቸው ብለናል። ትራወርዛ ኤንድ ኮፐን በት ትራወርዛ ኢዝ ኦልሶ ጄኔቲክም ነው ብለናል። The Köppen classify the world into 5 climatic regions, whereas Traorza classify into 7 primary climate type ብሎ ነው የከፋፈላቸው። ስለዚህ ይሄኛው በ5 ነው፣ ይሄኛው በ7 ነው የከፈላቸው። These are the main similarities and differences of between the Köppen and the Traorza's classification. ተማሪዎች በቀጣይ የካፐንን ሜተድን በዲቴል አድርገን የምናይ ይሆናል። እስከዚያው ደህና ቆዩኝ።